አንድ መሪ ነበር እና ያ መሪ ምን ያህል ሰዎች እንደሚወዱት ማየት ፈልክ። ከዛ የምትወዱኝ ሰዎች አደባባይ ላይ በርሜል ነገር አስቀምጠና እያንዳንዳችሁ የምትወዱኝ ሰዎች አንዳንድ ኩባያ ወተት ያመጣችሁ ጨምሩበት ብሎ አዘዘ። በርሜል ቀዳዳ መጨመር ነው። አንድ ሰው መጣና ሁሉም ሰው ወተት ይጨምራል። እኔ ውሃ ብጨምር ምን ለውጥ ያመጣል? ደግሞ የሚያይ ሰው የለም ብሎ ውሃውን ጨመረ። ሲጨመር ቆየና መጨረሻ ላይ በርሜሉ ሲከፈት ሙሉ ለሙሉ ውሃ ሆነ። ሁሉም ሰው ሌሎች ውሃ ሳይሆን ሌሎች ወተት ይጨምራሉ፣ እኔ ውሃ ብጨምር ምን ለውጥ ያመጣል ብለው እያንዳንዱ ሰው እንዲህ ያሰበ የራሱን ኃላፊነት ሳይወጣ ውሃ በመጨመሩ ሙሉ በርሜሉ ውሃ ሆኖ ተገኘ። ብዙ ጊዜ ለውጥን እንፈልጋለን፣ መለወጥ ግን አንፈልግም። የኢትዮጵያ ለውጥ ያለው በእኛ መለወጥ ውስጥ ነው። የእኛ መለወጥ ድምር ኢትዮጵያን ካለወጣት እኛ ልንሆን እንችላለን ሀገራችንን ወደኋላ የምንጎትተው። የትኛውን ቦታ እንሆን ሀገራችን የተሻለች እንድንሆን ማለት ሀገራችን የተሻለች እንድንሆን ከፈለግም እያንዳንዳችን የተሻሉ ሰዎች እንድንሆን መስራት ግዴታችን ነው። ያ እስከሌለ ድረስ መሪው የቱንም ያህል መልካም ሰው ቢሆን የተቀሩ ሰዎችን ከሌላ ቦታ ሊያመጣ አይችልም። ይህንኑ ሰው ትራንስፎርም የማድረግ ስራ ነውና ስለዚህ ራሳችን የተሻሉ ሰዎች አድርገን ለመወጣት ሚናችንን ለመወጣት መስራት አለብን። እያንዳንዳችን በየአካባቢያችን ኃላፊነታችንን ከተወጣን በሀገር ደረጃ ከፍ ያለ ውጤት ይመጣልና ይህንን መልእክት አስተላልፋለሁ።